እየተመቻችሁ ነው? ነባ ከኛ ጋር አለ ዛሬ። ነባ ከኛ ጋር አለ። ነባ በጣም አሪፍ እየሰራ ነው። እዚያም ታርለም በግንባር ቀደም ደስ እየሰራ ነው ማለት ይችላል። ግንባር ገብቷል። መላጣ ጋር ሁላ እንዳንተ መላጣ አይደለም ይባላል። አንቺ የነባ ሚስት ባይዘው ይሄን ፎጣ ነበር ባለፈው አመት የሚያረጋችሁ አሁን በደረሰን መረጃ መሰረት ነባ 4 ኪሎ ዮንዚማን ሚስማር አዋርድ ላይ በጥፊ መጥቷል። እኔ ምኑ ነው እንደናገር ሚስቴና ገናታለን። ኤሌመንተሪ ሆነ ጥፊ ሽል ማለት ከብዶት። አሁን ሪፖርተራችን በቦታው ትገኛለች። ወደ እሷ እንሄዳለን። ነባ ነባ እባክህ አንተ ግን ጠይቀኝ። ምንድነው መድረክ ላይ የተፈጠረው? ዮንዚማን ለምንድን ነው የዘረጋው? ዮንዚማ እኮ እኔ ላይ ጥሩ ጥሩ ቀልዶች ቀልዶ ነበረ። ከዛ ግን ባለቤትህን ግን እልህ አደረጉት እንጂ አሁን ቶሎ ልሽሽ እባክሽ፣ ሊነሳ ይችላል። አንቺስ ምን ትያለሽ በዚህ ጉዳይ? ጎቤቢ ጎቤቢ ጎቤቢ። በስመ አብ እንዴት እንደመጣው በቃ በጥፍ ያለው ሰበታው ኝ ዘሙት ሰበር መረጃ። በዚህ ጥፊ ምክንያት ዮንዚማ ኮማ ውስጥ ገባ። ዮንዚማ ያለበት ሆስፒታል ነው የምንገኘው። ኮማ ውስጥ ነው ያለው። ቀይ ቁንጮ አካባቢ በጥፊ መቶታል። እንዴት ተነሳ ግን? ኮማ ውስጥ ነበር። አሁን ላይ በቃ ፕሮግራሙ አልቆ አሁን እየወጣ ነው። በጥፊ መታው። እንዴ ምን ሆነ ነው? ጥፊው እንደቀጠለ አተነ ማለት ሜሪ ዜት እያረኩ ነበር። ጭራሽ ልትመታኝም ትሞክራለች። ቀጣይ ማንም በጥፊ ሊመታ እንደሚችል 8111 ላይ ጨን በማስቀደም ሐሳባችሁን አጋሩ። ማርሂን ሀንተ ወሐከ ሰላም ያ ደማቸ ሙለደ ሶማሊላንድ ማርሂን ጉን ፈታዶ